ሰላም ውድ የባሳብ ቲዩብ ቻናል ተከታታዮች እንዴት ናችሁ? እኔ አለሁ እግዚአብሔር ይመስገን። ይሁን ያው እንደተለመደው ዛሬ ደግሞ ስለ ዩቲዩብ አንድ ነገር ልላችሁ ነው የመጣሁት። ምንድን ነው? ኮፒራይት ክሌም ከቻናላችን ላይ እንዴት ማስወገድ እንደምንችል ነው። ምክንያቱም ቻናላችሁ ላይ ብዙዎቻችሁን ቪዲዮ አይቻለሁኝ፣ የዩቲዩብ ቤተሰብ ግሩፕ ላይ አይቻለሁኝ እና ቪዲዮአችሁን ስትለቁ ብዙዎቻችሁ የሰው ቪዲዮ ነው የምትለቁት በቻናላችሁ ላይ እና ግን 4000 ሰዓት እና 1 ሰብስክራይብ ከሞላላችሁ በኋላ ሞኔታይዝ ለሞኔታይዝ ዩቲዩብ ቲሞች ሲገመግሙት የእናንተ ቻናል የሰው ቪዲዮ ከሆነ ኮፒራይት ክሌም ካለው ከቻናላችሁ ላይ ምን ያደርጉታል? ውድቅ ሊያደርጉባችሁ ይችላል ማለት ነው። ስለሆነ ይህ ሁሉ ደቂቃ 4000 ሰዓት እስኪሞላ ጠብቃችሁ 1 ሰብስክራይብ እስኪሞላ ጠብቃችሁ ልፋት እንዳይሆንባችሁ። እንግዲህ እኔ አዲስ ምናልባት ያልሰማችሁ ካላችሁ ይህንን መረጃ ለእናንተ የማሳያችሁ ይሆናል፣ ለጀማሪ ዩቱበሮች ማለት ነው። እሺ፣ ለመጀመሪያ ጊዜ ወደ ቻናል የመጣችሁ ካላችሁ ባሳብ ቲዩብ ይባላል። ዩቱብ ሰርች ቦታ ላይ ባሳብ ቲዩብ ብላችሁ አሪፍ አሪፍ ቪዲዮዎችን እለቃለሁኝ። ወደ ታች ዝቅ ብላችሁ ማየትም ትችላላችሁ። ያለ ኮፒራይት ማንኛውንም ቪዲዮዎችን እንዴት ከዩቱብ ላይ ያለ ኮፒራይት በራሳችን ቻናል ላይ ከሌላ ቻናል ላይ በራሳችን ቻናል ላይ እንዴት መጫን እንደምችል በዚህኛው ቪዲዮ አብራርቻለሁኝ። እንዲሁም ደግሞ የተለያዩ አሉ ፊልም ለማውረድ ምናምን ነገር እናንተ ገብታችሁ ማየት ትችላላችሁ። እንዲሁም በኦንላይን ብር እንዴት እንደሚሰራ እንዲሁም ሰብስክራይብ ማብዣ ይሄው እዚህ ጋር ሰርቻለሁ፣ በቀን ከመቶ በላይ ሰብስክራይብ የምታገኙበት። እንዲሁም ደግሞ እነ ልጅ ቢኒ እዚህ ጋር እንደምታዩት እነ ልጅ ቢኒ ቴስቲያ ሚስጥራቸውን ተናግሬያለሁ፣ እንዴት ታዋቂ የሆኑበትም አሉ። እንዲሁም ደግሞ እዚህ ጋር እንደምታዩት ዩቱብን ከፌስቡክ ጋር ኮኔክት በማድረግ ዩቱብ ላይ የሚታየው ቪዲዮ ቀጥታ በፌስቡክ ላይ እንዲታይ አድርገን ዌስት ታይማችንም እንዲሁ ሰብስክራይብ እንዲሁ ቪወርም እንደዛው እንዴት እንደሚታይ በዚህ ቪዲዮ ሙሉን አብራርቻለሁ። እንዲሁም ደግሞ ለአዲስ ዩቱበር ለሆናችሁ ደግሞ ገንዘብ የሚያስገኝም ተናግሬያለሁ። ይኸው የፌስቡክ ፔጃችሁን የፌስቡክ ፍሬንዶቻችሁን 5000 ፍሬንድ ቢኖራችሁ ወደ ፔጅ በመገልበጥ 5000 ተከታይ የፌስቡክ ፔጅ ላይክ አድርጋችሁ ከዛም በኋላ እዚህ ጋር እንደሰራሁት ቪዲዮን ዩቱብን ከፌስቡክ ፔጃችሁ ጋር በማገናኘት እንዴት ዌች ታይማችሁ እንደምታሳድጉ ሁሉ በዚህ ቪዲዮ ሰርቻለሁ። ይኸው ደግሞ ቲዩብ በድ የሚል ቪዲዮ ሰርቻለሁ። እሱ ደግሞ እንዴት አድርጋችሁ ለዚህኛው ቪዲዮ ነው ይሄኛው ቪዲዮ የልጅ ቢኒ ምናምን ያሳደጉበትን የዚህ ፓርት ቱቱቱ ነው እንግዲህ ይሄኛው ቲዩብ በድ የሰራሁት ማለት ነው። ይህም ቪዲዮ መጀመሪያ አይታችሁ ከዛም በኋላ ቲዩብ በድ የሚለውን ሶፍትዌር አጫጫንና እንዴት ኢንክሪዝ እንደምታደርጉ እንዴት እንደምትጨምሩ ቻና ሰዓቱን የዩቱብ ሰዓታችሁ እንዴት እንደምትጨምሩ እንግዲህ አስረድቻለሁ። እናንተ እየገባችሁ ማየት ነው ከእናንተ የሚጠበቀው ፎቶን በመንካት ከዛም በኋላ ቪዲዮስ ብላችሁ ሙሉ ማየት ትችላላችሁ ማለት ነው። እንግዲህ ሁል ጊዜ መረጃዎችን እንደዚህ ስለቅ ወደ እናንተ ቶሎ እንዲደርስ ሰብስክራይብ በማድረግ ከጎን ያለችዋን ደውላ ምልክት አንዴ በመንካት ኦል የምትሏን መንካት ይጠበቅባቸዋል። ሁል ጊዜ ቪዲዮ ሲሰራ በኖቲፊኬሽን መልስ እናንተ ጋር ይደርሳል። በእንደዚህ ማለት ነው ደውላ ኖቲፊኬሽን መልክ ይደርሷቸው ወይም ደግሞ ዩቱብ ላይ ስገቡ የእኔ ቪዲዮዎች እናንተ ጋር ይደርሳሉ ማለት ነው። ብዙዎቻችሁ ልጠይቁ የሚፈልጉት ነገሮች አሉ። በኮኔክት ቀጥታ ከኔ ጋር ኮኔክት አድርጋችሁ አንዳንድ ነገር ልጠይቁ የሚፈልጉ ሰዎች አሉ እና ግን ፌስቡክ ላይ ላታገኙኝ ትችላላችሁ ብዙ ጊዜ ማለት ነው። ስለሆነ እናንተ እኔ ልታገኙኝ የምትችሉት በምንድን ነው? ይሄው እዚህ ጋር ቴሌግራም አለች ምትል እሷን ነክታችሁ ቀጥታ ወደ ቴሌግራም ቻናል ትገባላችሁ። ቴሌግራም ቻናሌ ላይም እንደዚሁ እዚህ ቪዲዮ ላይ የሚሰራችሁን ቪዲዮዎች ሊንካቸውን እዛ ላይ ሼር አደርጋለሁ። እንደዛውም ደግሞ ቴሌግራም ቻናል ላይ ደግሞ ዲስከሽን ግሩፕ አለ፣ ከፈለጋችሁ እዛ ላይ ገብታችሁ መወያየት ትችላላችሁ ማለት ነው። ቀጥታ ከኔ ጋር እንዲሁም ከሌሎች ዩቱበሮች ጋር እንዲሁ መግባባት ትችላላችሁ፣ እንዲሁም ደግሞ ቤተሰብን ማፍራት ትችላላችሁ ከፈለጋችሁ ማለት ነው። ኦኬ፣ እኔ አሁን ወሬ ላበዛባችሁ ሳይሆን ቀጥታ ወደ ሀሳቤ ልግባና ከይቅርታ ጋር ግን ወደ ሀሳቤ ከመግባቴ በፊት ሁለት ዩቱበሮችን ወደ ቻናሌ አምጥቻለሁ። አንደኛው እንግዲህ ሆቢላንድ ፒክቸር የሚባል አለ፣ ፕሊስ እየገባችሁ ቤተሰብ አድርጉት። ሌላው እኔ ቪዲዮን አላዩትም ግን ብቻ ግን ፌስቡክ ፔጅ ላይ እንግዲህ አንደኛ ደረጃ ላይ ሆኖ የተቀመጠው የዚህ ልጅ ስለሆነ ገብታችሁ ቤተሰብ አድርጉት። እንዲሁም ደግሞ ኢማድ ቲዩብ ይባላል፣ የእሱንም እየገባችሁ ቤተሰብ አድርጓቸው ፕሊስ። እኔንም አታሳፍሩኝ፣ ምክንያቱም ላስተዋወቅ ብዬ እናንተ መጣችሁ ቤተሰብ ማታደረጓቸው ከሆነ ያው ትርፉ ልፋት ነው ማለት ነው። ስለሆነ ይህም ቪዲዮ የምታዩ ሰዎች ሁሉ ወደዛ እየሄዳችሁ ቤተሰብ አፍሯቸው። ከዛን ቤተሰብ በምትሆኑ ጊዜ ኮመንት ላይ ከባሳብ ቲዩብ እያላችሁ ኮሜንት አድርጉላቸው። ከዛም በኋላ እነሱም ከኔ እንደመጣችሁ ያውቁና ምላሹን ይሰጧቸው፣ እነሱም እናንተ መልሶ ቤተሰብ ያደረጓቸዋል ማለት ነው። ኦኬ፣ ሻሁን ቤክስ ላጥፋው።
ለእናንተ ለማሳየት ብዬ አንድ ቪዲዮ ሰርቻለሁ። ያንን ቪዲዮ በኮፒራይት ነው የሰራሁት። ማለት ኦሪጂናል የኔን ቪዲዮ አወረድኩትና ከዛም በኋላ ባክግራውንድ ሙዚቃውን የጀስቲን ቤይበርን ቀጥታ ኮፒራይት የሆነ ቪዲዮ ነው እኔ ቪዲዮ ላይ የሰራሁት ማለት ነው። ከዛም በኋላ ያንን የሰራሁት ለእናንተ እንዴት ማውጣት እንደምችል ለማሳየት ያህል ነው። አሁን ወደ እኔ ቻናል እሄዳለሁ። በነገራችን ላይ ለሞባይል ተጠቃሚዎች ስልካችሁን ዴስክቶፕ ሞድ ላይ አድርጉት። ክሮም በክሮም የምትጠቀሙ ስልካችሁን ክሮም ላይ ትከፍቱና ከዛ እዚች ጋር ሶስት ሰረዟን አንዲት ነክታችሁ ወደ ታች ዝቅ ስትሉ ዴስክቶፕ ሞድ የሚል አለ። ከዛ እኔ የማሳያችሁ እንዳለ ልክ እንደ ኮምፒውተር በሞባይላችሁ መከታተል ትችላላችሁ ማለት ነው። ኦኬ፣ እና አሁን ተከተሉ። ችኛ የስማችሁ መጀመሪያ ወይም ፎቶ ፒክቸር ካለ እሱን እንነካለን። ከዛን እዚች ጋር ዩቲዩብ ስቱዲዮ የምትላለች እሷን አንዴ እናካታለን። እሺ ተመልካቾች፣ ያው እንግዲህ ወደ ዩቲዩብ ስቱዲዮ ገብቻለሁ። እንግዲህ ዩቲዩብ ስቱዲዮ ላይ ከገባችሁ በኋላ እዚህ ጋር ቪዲዮስ የሚል አለ። እናንተም ልክ እንደኔ ቪዲዮስ የሚለው ላይ ትገባላችሁ ማለት ነው። ያው እሺ እንግዲህ ገብቻለሁኝ። ምንድነው አይታችሁታል፣ እዚህ ጋር ፊት ለፊት የምታዩት ኮፒራይት ምን እንደሚል አንዴ ወደ ላይ ልበለው። ኮፒራይት ክሌም ይላል። ያው ይሄ ቪዲዮ ኦሪጂናል የኔ ቪዲዮ ነው፣ ግን ባክግራውንዱን ኮፒራይት የሆነ በነፃ ያልተለቀቀ ቪዲዮ ነው። እንግዲህ በእኔ ቻናል ላይ ሶሪ፣ በዚህ ቪዲዮ ላይ ባክግራውንድ ሙዚቃ ያጫወትኩት እና ስለቀው ኮፒራይት ክሌም ሆነ ማለት ነው። ብዙዎቻችሁ ይህ ነገር ያጋጥማችኋል ብዬ አስባለሁ። ስለሆነ እዚህ ጋር ኮፒራይት ክሌም የምትለዋን እዚህ ጋር ሲ ዲቴል የሚላለ ኮፒራይት ክሌም ላይ ጣታችንን ወይ ደግሞ በኮምፒውተር ተጠቃሚዎች እስኪ ከርሰሯን እለዋ ላይ ስናዞራት ሲ ዲቴል የምትላለች እሷ ላይ እንሄዳለን ማለት ነው። ሲ ዲቴል የምትለዋን ስንነካት ቀጥታ ወደ ቪዲዮ ኮፒራይት ክሌም ወዳለበት ቦታ ይወስደናል ማለት ነው። እሺ ተመልካቾች፣ እንግዲህ ወደ ታች እንዲዝቅ እናደርገዋለን። ያው እዚህ ጋር እንደምታዩት ሞኔታይዝድ ሆኗል እያለኝ ነው። በሌላ ቻናል ላይ ሞኔታይዝድ ይሆናል ማለት ነው ሆኗል ማለት ነው። ስለሆነ እንግዲህ ያው የኮፒራይት ኦነር አለ የዚህ ቪዲዮ ባለቤት ምንድን ነው? ዩኤምጂ ነው የሚለው አይ ዶንት ነው የቻናሉ ስም ይሆን ወይ የቪዲዮ የሙዚቃው ስም ከሁለት አንዱ ይሆናል። ግን እኔ አሁን ምንድን ነው ያደረኩት እዚህ ጋር ይታያቸዋል እቺ ቦክሷ ሁለት ከዚህ እስከዚህ ድረስ ያለችው እቺ ናት ኮፒራይት ክሌማ ማለት ነው። ከዚህ እስከዚህ ያለው ምንም ቪዲዮ ጸጥ ያለ ነው። ከፈለገ አጫዎች ላሳዮች ይችላለሁ። ሶሪ ምናልባት ኮፒራይት እንዳይሆንብኝ እኔ ራሴ ላይ ስለሆነ ያው እዚህ ጋር እንደምታዩት እቺ ቦክስ አለች። ከዚህ እስከዚህ ያለችዋ ነው ሙዚቃ የጨመርኩበት። ከዚህ እስከዚህ ያለው ግን ጸጥ ያለ ነው፣ ወይም ደግሞ የራሴ የኦሪጂናል ቪዲዮ ነው ማለት ነው። እኔ ሚውት አድርጌ ነው ድምፁን አጥፍቼው ነው። እናንተ ጋር ደግሞ ሌላ ነገር ሊሆን ይችላል፣ ወይ ድምጽ ሊሰማ ይችላል። ግን ባክግራውንድ የሆነ ሙዚቃ ግን ሌላ ከሌላ ቦታ ሊስታመጡ እንደዚህ ያደርግላቸዋል። ወይ ከዚህ ጋር ሊጀምር ይችላል እናንተ ያስገባችሁት ሙዚቃ፣ ወይ እዚህ ጋር ሊሆን ይችላል። እና እሷን ነው ለይተን ማውጣት ያለብን፣ ምክንያቱም እሱን ካላወጣ ነው ሞኒታይዝ ሊሆንልን አይችልም። ዝም ብሎ ልፋት ነው የሚሆንብን። እንግዲህ 4000 ሰዓት አንድ ደርድረን ከዛም በኋላ የሚፈርስብን ከሆነ ያለ ሞኒታይዝ ሲሆን በጣም ኪሳራ ነው። ስለሆነ አሁን ምንድነው የምናደርገው ይህንን ስልክ ያላችሁ ሰዎች ኖት ፓዳችሁን ትከፍታላችሁ። ከዛም በኋላ እቺ ደቂቋን ትይዛላችሁ። ከዚህ እስከዚች ያለችው ነው እዚህ ጋር አይታችሁታል። ከ1.28 እስከ 5.24 ባለው ውስጥ ነው። እንግዲህ ላሳያችሁ። ለምሳሌ አዲስ ኖት ፓድ ከፈትኩኝ። ኦኬ እዚህ ጋር እንደምታዩት 1.1 ደቂቃ ከ28 ሰከንድ 1 ደቂቃ ከ28 ሰከንድ ባለ ውስጥ እስከ 5 ደቂቃ ከ24። እሺ ተመልካቾች እንግዲህ ሶሪ ቅድም ያልኳችሁን ከዚህ ሙሉን ሳይሆን እዚህ ጋር ራሱ ይናገራል። 1.28 እስከ 1 ደቂቃ ከ28 ሰከንድ እስከ 2 ደቂቃ ከ53 ሰከንድ ያለውን ነው ቆርጦ የሚያወጣው ማለት ነው። እዚህ ጋር ሁለት አይነት ነገር ላሳያችሁ እችላለሁ። እዚህ ጋር ሴሌክት አክሽን የምትለው ይታያችኋል። እሷን አንዴት ነኩና ማለት ነው ትሪም አውት ማድረግ ትችላላችሁ። ቆርጣችሁን ማውጣት ይቻላል። እቺን ደቂቃ ከዚህ እስከዚች ያለችው አንድ ደቂቃ በዚህ ቆርጠን ማውጣት እንችላለን። ወይም ደግሞ በዚሁ ምትክ ማለት ነው እንትን ከሚልብን
ታይምም ከሚቀንስብ ምን እናደርገዋለን? ሪፕለስ ሳውንድ ሌላ ነፃ የሆነ ዩቱብ ራሱ የሚሰጠን ሳውንዶች አሉ፣ ድምፆች፣ ፕላስቲካሎች፣ እነሱን አስገብተን በዛ በሙዚቃ ፋንታ ወይ ኮፕሬት በሆነብን ፋንታ እዚህ ላይ መተካት እንችላለን። ወይም ደግሞ ሚዩት ማድረግ ይህንን ከአንድ ከዚህ እስከ 6 ደቂቃ ያለውን ድምፅ ሚዩት ማጥፋት፣ ድምፁ እንዲጠፋ ማድረግ ይቻላል ማለት ነው። እንደዛ ማድረግ ትችላላችሁ። አሁን እኔ እስቲ እንዴት ቆርጠን እንደምናወጣ ነው ማሳያችሁ። እናንተ ደግሞ እዚህ ሴሌክት አክሽን ላይ ገብታችሁ ሪፕለስ ሳውንድም ሚዩት ሳውንድም ማድረግ ትችላላችሁ። እኔ አሁን የማሳያችሁ ቆርጣችሁ እንዴት እንደምታወጡ ነው ማሳያችሁ። ከኔ ጋር አብራችሁ ነው። እሺ፣ አሁን እቺን በኤክስ እናጠፋታለን። ከዛን ሶሪ ደቂቃውን አልያዝኩትም። ለካ አይ ሚን ወደኋላ ልመለስ። እዚህ ኮፒራይት ክላይሙ ጋር እመለሳለሁ። ከዛ እቺን ወደ ታች ዝቅ ከዛን ኖት ፓድ አወጣለሁ ማለት ነው። እናንተም በወረቀት ካላችሁ በወረቀት ላይ ጻፉት። ከዛን እንደዚህ ሲሆንላችሁ እዚህ ጋር የሚያመጣላችሁ በወረቀት ወይ በኖት ፓድ ኮምፒውተር የሚሆንላችሁ ብቻ በምትጽፉት ነገር ላይ እንደ ማስታወሻ ያዙት። አንድ ደቂቃ ከ28 ሰከንድ አይደለ ጅማሬ ኮፒራይቱ የሚጀምረው ማለት ነው። የሚጨርሰው ደግሞ 2 ደቂቃ ከ53 ደቂቃ። በዚህ ውስጥ ነው እንግዲህ ኮፒራይት ያለው። እና እችኛን አጥፍተን ከዛ ቻናላችንን እንዴት ፍሪ እንደምናደርግ አሳያችኋለሁ። ከዛ እንዲህ ካረግን በኋላ ቪዲዮ ላይ እንነካለን። እዚህ ላይ አይደለም የምንሄደው፣ እዚህ ላይ ለማየት ነው ኮፒራይቱን። እዚህ ጋር ግን ቪዲዮን ከፍተን ኤዲት ለማድረግ ነው። ኮፒራይቱን ከት አድርገን በቃ ቆርጠን ለማውጣት ነው። እዚች ጋ ይታያችኋል፣ ዲቴይል ምናምን፣ እዚህ ጋ አናላይሲስ ምናምን ይሏሉ። እችኛዋ ወደ ታች እናንተ በሞባይላችሁ ዝቅ ብትሉ እና ኤዲተር ሚላለን፣ ኤዲተር ላይ እንገባለን ማለት ነው። እንግዲህ ያው ፈጠን ፈጠን ብዬ ለማስረዳት ሞክራለሁ። ከዛ እንደዚህ ዝቅ እንላለን ወደ ታች። እዚች ጋር ይታያችኋል እችኛ፣ ይሄ ደቂቃ ነው፣ ይሄ ሰከንድ ነው፣ ይሄ ደግሞ ማይክሮ ሰከንድ ነው። ኦኬ፣ አሁን ደቂቃ ላይ እንሄድና 1 ደቂቃ ከ28 ሰከንድ መሰለኝ። እስቲ ቼክ እናደርገው። ከ1 ደቂቃ ከ28 ሰከንድ ከዚህ ጀምሮ እስከዚች ድረስ ያለችውን ነው ቆርጠ የምናወጣው ማለት ነው። ከዛ ምን እንለዋለን? ትሪም እንለዋለን። ትሪም ስናደርገው ጀመረ ማለት ነው። ከዛን ትሪም ካልነው በኋላ እዚች ጋር ስፕሊት የምትላለች አያችሁ፣ ከዚህ ጋር ጀምሮልናል ማለት ነው። አሁን ከዚህ ጀምሮ ያለው ነው እንግዲህ እስከ እዚህ ድረስ ያለውን ቆርጦ የሚያወጣለን። ይኸው በእጃችንም ድራግ ማድረግ እንችላለን። እንደዚህ አያችሁ፣ እንደዚህ ማድረግም ትችላላችሁ። ከዛ እንዲህ ከጨረሳችሁ በኋላ ከዚህ እስከዚህ ያለውን ኮፒራይቱን እንደዚህ ካረግን በኋላ እዚህ ጋር ፕሪቪው የምትል ትታያችኋለች። ምናልባት ድብዝዝ ካለች እናንተ እይታው ፕሪቪው የምትለዋን አንዴ እንነካታለን። ከዛም ፕሪቪው እንዲህ ከነካ ነው በኋላ ወደ ላይ ከፍ እንላለን። ወደ ላይ ከፍ ስንል እዚህ ጋር ሴቭ የሚላለን። ድንገት ተሳስተን እዚህ ጋር ፕሪቪው ከማድረጋችን በፊት ወይ እንዲህ ሳት ብለን ወይ ደግሞ ኮፒራይቱን ሳንጨርሰው እዚህ ጋር ምናምን አድርገን ከሆነ ሴቭ ሳንል እዚች ጋር ሃንዶ የምትላለች ወደኋላ ልመለስ። ወደኋላ ስታደረጉት ከዛም በኋላ ከእንደገና ተመልሳችሁ እዚህ ጋር ማስተካከል ትችላላችሁ። ከዛ ይህ ወደ ላይ ከፍ ትሉና እዚህ ጋር ሴቭ ትሉት አላችሁ። ከዛ ይሄ ምን ይላችኋል? እዚህ ጋር ለሶስት ሰዓት ያህል ሊቆይ ይችላል ነው ምላችሁ። ከሶስት ሰዓታት በኋላ ዩቱብ ቲሞች አሉ እዚህ ዩቱብ ካምፓኒ ውስጥ የሚሰሩ እነሱ ምን ያደርጉታል? ኮፒራይት የሆነዋል እሷን ነቅለው ያወጧታል ማለት ነው። በቃ እንዲቆርጦ ያወጡላቸዋል፣ ዲሊት ያደረጓታል ማለት ነው። ከዛ እናንተ እዚች ጋር ሴቭ ትላላችሁ። ከዛ በቃ እናንተ ሌላ ነገር መጠቀም ትችላላችሁ ማለት ነው። ፕሮሰስ ላይ ነው፣ ፕሊስ ቼክ ባክ ሌተር እያለኝ ነው። ቪዲዮ ፕሮሰስ እየተደረገ ነው። ወደ በኋላ ላይ ተመልሰ ስመጣ ቪዲዮ ዝግጁ ሆኖ እንደሚጠብቀን አይነት ነገር ነው እዚህ ጋር የሚነግረን ማለት ነው። ስለሆነ እናንተ ይሄንን ምን ማድረግ ትችላላችሁ? ዘግታችሁ ወይ ፕላስ አድርጋችሁ በቃ የራሳችሁን ቪዲዮ አፕሎድ ማድረግ ምናምን በቃ በነፃነት መጠቀም ትችላላችሁ። ኮፒራይት አለብኝ ብላችሁ መጨናነቅ በቃ ወይ ሞኒታይዝ ላይሆን ይችላል ወይ እኔ ምናምን ነገር ምንድን ነው ብዙዎቻችሁ በአንድ ቪዲዮ አንዳንድ ጊዜ ግሩፕ ላይ የዩቱብ አባላቶች ላይ ስንነጋገር ቪዲዮ ኮፒራይት አይሆንብን ምናምን ስላችሁ አንዳንዶቹን በቃ ወይ እንደዚህ ከሆነብኝማ በቃ ልዝጋው ምናምን አይነት ዲሊት ላድርገው አይነት ነገር ብዙዎች ይሉኛል። እና እንግዲህ ይሄ መረጃ ምናልባት ትንፍስ ሊያደርጋችሁ ይችላል ማለት ነው። ምንም መደለት ምናምን አያስፈልግም። ቪዲዮን ከፈለጋችሁ ሪፕለስ፣ ቅድም ባሳያችሁ መንገድ
ሴግመንት ላይ ሄዳችሁ ምን ማድረግ ትችላላችሁ? በከት በመቆርጣችሁ በምታወጡበት ፋንታ ቪዲዮ መተካት፣ እንደዛ ማድረግ ትችላላችሁ ማለት ነው። እንግዲህ ቪዲዮ እንዴት እንደሚተካ ደግሞ የምትፈልጉ ሰዎች ካላችሁ በቀጣይ ቪዲዮ ሰራላችኋለሁ። ምክንያቱም እናንተ ራሳችሁ ገብታችሁ ማድረግ ስለምችሉ ማለት ነው። ግን ያን ያህል የሚከብዳችሁ አይነት ነገር ከሆነ ችግር የለውም፣ እኔ ቪዲዮ መስራት እችላለሁ በቀጣይ ቪዲዮ ማለት ነው። አይሆፕ ይህ ቪዲዮ የእናንተን ችግር ቀለል እንደሚያደርግላችሁ ተስፋ አደርጋለሁኝ። እና እንግዲህ በድጋሚ ልነግራችሁ እፈልጋለሁ የቻናሌን ሰብስክራይብ ማድረጋችሁን አትርሱ፣ ምክንያቱም አዳዲስ ስለ ዩቱብ የምለቅ ይሆናል። ይህ ነገር ለጀማሪ ዩቱበሮች ብቻ አይደለም፣ እስከ ሞኔታይዝ እስከ ትልቅ ዩቱበር የሆናችሁ ሰዎች አንዳንድ ነገሮች የማታውቋቸው ነገሮች ሊኖሩ ስለሚችል በዚህ መማማር እንችላለን ማለት ነው። አይሆፕ ይህ ቪዲዮ የሁላችሁም ሀሳብ እንደሚቀርብ ተስፋ አደርጋለሁ። ሰብስክራይብ ያላረጋችሁ ሰብስክራይብ አድርጉ፣ የደውል ምልክት ንኩና ወደታች ብዙ የሰሯችሁ ቪዲዮች አሉ፣ እነሱ ማየት ትችላላችሁ። ኮንታክት ማድረግ ለምፈልጉ ሰዎች ያው ፌስቡክ አለኝ። እዚህ ላይ ፌስቡክ ምትለው አነክታችሁ ቀጥታ ወደ ፌስቡክ ወደ እኔ ፔጅ ይወስዳችኋል። እዛ ጋር ሜሴጅ ማስቀመጥ ትችላላችሁ። በቴሌግራም ደግሞ ይኸው ቴሌግራም በብዛት የሚገኘው ከፌስቡክ ይልቅ በቴሌግራም ብዙ ጊዜ በፌስቡክ ብያችሁ ነበረ፣ ግን ያው እንግዲህ ልገኝ አልቻልኩም ፌስቡክ ላይ ማለት ነው። ቴሌግራም ላይ ግን ልታገኙ ትችላላችሁ። ኤኒ ታይም በቻናል አለው። እንደገና ደግሞ ዲስከሽን ግሩፕ አለ። እዛ ላይ ዩቱበሮች ኑ እና ወደ ቻናል ይመጣችሁ፣ ከዛ ከሌሎች ዩቱበሮች ጋር መዘማመድ ትችላላችሁ ማለት ነው። ሰላም ለእናንተ ይሁን። በቀጣይ ቪዲዮ እስከምንገናኝ Thank you.